ሰላም ጤና ይስጥልን ውድ ተከታታዮቼ፣ እንዴት ናችሁልኝ? ይህ የ30 ቀን ህይወታችንን የምንቀይርበት ትምህርት ቀን 27 ነው። 27 ነው፣ ሊያልቅ ነው። ጎበዞች፣ እዚህ ድረስ ስለመጣችሁ ግን ሊያልቅ በመሆኑ ደስተኛ አይደለሁም። እውነቱን ለመናገር በጣም ደስ የሚል ቆይታ ነው የነበረን። አስተያየቶቻችሁ በጣም ነው ደስ የሚሉት። ለውጣችሁን ማየቴ በጣም ነው ያስደሰተኝ። አንዳንዶቻችሁ ፈቃደኛ ሆናችሁ የተናገራችሁ ማለት ነው። በጣም ደስ የሚል ጉዞ ነው የነበረን እና ባይቋረጥ ደስ ይለኝ ነበር፣ ግን ሊያልቅ ነው። ትንሽ ነው የቀረ። ዛሬ ቀን 27 ነው። ስለዚህ ያሳዝናል። ግን እሺ፣ መለስ ስንበልና መልሰብሰብ ብናደርግና ስሜታችንን አዳዲስ ስለሆናችሁ ሜሪያም ባላለሁኝ ወደ ቻና ላይ እንኳን በሰላም መጣችሁ። ዛሬ ኢሞሽናል ሆኛለሁ፣ ሊያልቅ ነዋ። ስለዚህ እንግዲህ እንዲያልቅ አልፈለግኩም አልኳቸዋል። ለዛ ነው ለቀን 27 ይዤላችሁ የመጣሁት ነገር ደግሞ ምንድን ነው? ስኬታማ መሆን እፈልጋለሁ ወይስ ስኬታማ መሆን አለብኝ ነው የሚለው ርዕሱ አይደል? ስኬት የሚለውን ቃል ተጠቀምኩኝ እንጂ ያንን ቃል በፈለጋችሁት ነገር ቀይሩት። ስፖርት ብሰራ ጥሩ ነው ወይም ደስ ይለኛል ወይስ ስፖርት መስራት አለብኝ? ራሴን መቀየር ፈልጋለሁ ወይስ ራሴን መቀየር አለብኝ ነው። በእነዚህ ቃላቶች መሀል ያለው ልዩነት በደንብ ተመልከቱት። ልብ በሉት፣ ልብ በሉት። የመጀመሪያው ቢሆን ደስ ይለኛል፣ አሪፍ ነው፣ ይመቸኛል፣ ቢሆን ጥሩ ነው፣ እፈልጋለሁ ሲሆን፣ ያኛው ግን ግዴታዬ ነው፣ ሌላ አማራጭ የለኝም ማለት ነው። በሌላ አማርኛ ሌላ አማራጭ የለኝም፣ ስኬታማ መሆን ግዴታዬ ነው። ግዴታዬ ነው ብላችሁ ስትወስዱ አንድን ነገር ምን ይሆናል ማለት ነው መሰላችሁ? ለምሳሌ ተማሪ ያላችሁ ልጆች ሆናችሁ ተማሪ ያላችሁ፣ በተለይ ኢትዮጵያ ውስጥ ከሆነ ያደጋችሁት እንግዲህ የማይቀረው ነገር አለ። ለነገሩ ሌላም ቦታ ብታድጉ ያው በእኛ ማህበረሰብ ትምህርት የግድ ነው አይደል? ትምህርት ቤት መሄድ የምችሉበት አጋጣሚ ኖሯችሁ ከሆነ ያደጋችሁት ትምህርት ቤት መሄድ ግዴታችሁ ነበር እንደ ልጅ አይደል? ስለዚህ እናንተ የሶስተኛ ክፍል ተማሪ ሆናችሁ ለምሳሌ ትምህርት ቤት ብሄድ ጥሩ ነው ብላችሁ ነበር እንደ የምታስቡት? ጠዋት የተነሳችሁ ትምህርት ቤት ብሄድ ጥሩ ነው፣ ትምህርት ቤት ብሄድ ያስፈልገኛል ያላችሁ ነበር እንደ የምታስቡት? አይደለም። በግድ ተቀስቅሳችሁ ተነሱ ሂዱ፣ ሰዓቱ ደረሰ ተብላችሁ የግዴታ ስለሆነ ትምህርት ቤት መሄድ አለብኝ ብላችሁ ነበር የምታስቡት? ግዴታ ነው፣ ሌላ አማራጭ የለም። ሌላኛው አማራጭ ቤት መቀመጥና ቤት መዋል ስለሆነ እሱን ደግሞ ማንም ወላጅ አይፈቅድላችሁ፣ የሚሰራ ስራ ከሌለ በስተቀር ልታግዙ ካልሆነ በስተቀር ያግባባናል። ሶ ነገሮችን እንደ ግዴታ አድርጋችሁ ስትወስዱት መተግበር እንጂ ሌላ አማራጭ እንደሌለ አድርጋችሁ ታስባላችሁ። ስለዚህ ምናልባትም ካለማችኋቸው ካሰባችኋቸው እቅዶች ውስጥ የተወሰኑትን ይሆናሉ ብዬ የምገምታቸው ልንገራችሁ። ለምሳሌ ሁሌ መወዳት ነገር ስፖርት መስራት አለብኝ። ስፖርት መስራት አለብኝ ብላችሁ ታውቃላችሁ? ወይም ስፖርት መስራት እንደሚጠቅማችሁ ታውቃላችሁ እና ታስቡታላችሁ? እስኪ ምን ያህል አመት አሰባችሁት? ምን ያህል አመታቶች፣ ምን ያህል ወራቶች አሰባችሁት? ያረጋችሁት ነገር አለ? ያረጋችሁት የተገበራችሁት ነገር አለ? ምናልባት አንድ ሳምንት፣ ሁለት ሳምንት፣ ምሽ አንድ ወር ረስታችሁ አንድ ወር አድርጋችሁት ይሆናል። ከዛ በላይ አርጋችሁታል? አላረጋችሁትም። ያለማረጋችሁ ምስጢር ደግሞ ምን እንደሆነ ታውቃላችሁ? ብሰራ ጥሩ ነው፣ ብሰራ አሪፍ ነው፣ መስራት እንዳለብኝ ያውቃለሁ፣ መስራት አለብኝ፣ በቃ አረገዋለሁ። እንዲህ አይነት አነጋገር ስላላችሁ ነው ከራሳችሁ ጋር። መስራት የግድ ነው፣ ግድ ይለኛል ብትሉ ኖሮ ትተገብሩት ነበረ። ለምሳሌ ሌላ ቋንቋዬን ማሻሻል አለብኝ ወይም ቋንቋዬን ማሻሻል እፈልጋለሁ ነው እንጂ ቋንቋዬን ማሻሻል እፈልጋለሁ። ቋንቋዬን ማሻሻል ጥሩ ነው፣ ለስራ ይጠቅመኛል፣ የተሻለ ስራ ይዘው ይሆናል፣ ብልቅና አገኝበት ይሆናል አይደለም? ከልጆቼ ጋር በደንብ መግባባት እችል ይሆናል። አሁን እኮ በጣም አስቸጋሪ የሆነ ነው
ወላጆች ተሰደው ተለያየ ሀገር ሄዱና ከዛ ልጅ ሲወልዱ እነዛ ልጆች first generation ነው የሚባሉት አይደል? የመጀመሪያ generation የተወለዱት በዛ ሀገር ከኢሚግራንት ወላጅ ማለት ነው። ከዛ በኋላ አለመግባባት እኔ ባይኔ አይቻለሁ እንደዚህ ነገር። አለመግባባት ነገር ይፈጠራል ልጆቹ ከፍ እያሉ ሲመጡ መግባባት ስላችሁ በቋንቋቸው በአማርኛ ምናምን ይግባባሉ። ግን ልጆቹ የሚያውቁት የተለየ ባህል አለ፣ የተለየ ቋንቋ አለ። አንዳንዴ የሚጠቀሙት ቃላቶች ለወላጅ አይገባቸውም። አንዳንዴ ልጆች ደግሞ ወላጅ የሚረዳቸው አይመስላቸውም። ይሄ ሁሉ በቋንቋ ችግር እና አንዳንድ ሰዎች ቋንቋን ማሻሻል ጥሩ ነው፣ ለብዙ ነገሮች ይጠቅመኛል ይላሉ። ቋንቋቸውን ሲያሻሽሉ አጥተው 20 አመት ሰው አንድ ሀገር ተሰዶ 20 አመት ሙሉ እዛ ሀገር ውስጥ ኖሮ እንዴት ነው የዛን ሀገር ቋንቋ የማይችል? ቋንቋ ማሻሻል እንዳለበት ጠፍቶት አይደለም፣ ወይም ያኛው ቋንቋ መቻል እንዳለበት ጠፍቶት አይደለም፣ ወይም ጠፍቷት አይደለም። እንደ ግዴታ ግን አልወሰዱት። ማድረግ አለብኝ ቢሉ ከሶስት ወር በላይ ፈጅባቸው ቋንቋውን ለመቻል። አያችሁ ልዩነቱ? ስለዚህ እስቲ እስከዛሬ ይሄ ነገር ባረግ ጥሩ ነው ማረግ ፈልጋለሁ ብላችሁ ዝም ብላችሁ ያሰባችኋቸውን ህልሞቻችሁን ህልም ነው አይደለ? እቅዶቻችሁን እንጂ እንደዚህ ነው። ሶሪ እቅዶቻችሁን ወይም ህልሞቻችሁን እስኪ ጻፏቸው። ምንድን ናቸው? እንዲህ ባረግ ጥሩ ነው፣ ጠዋት ብነሳ ጥሩ ነው፣ ጥሩ ምግብ ጤነኛ ምግብ ብበላ ለሰውነቴ መልካም ነው፣ ቤተሰቦቼ ጋር ብዙ ብደውል ጥሩ ነው ሊሆን ይችላል። ይሆናል ግን ያልተገበራችኋቸው ነገሮች ይዋቸው። በአነጋገራችሁ ልዩነት ነው ያልተገበራችሁ። በቃ ትልቁ ልዩነት ያለው እዛ ጋር ያልተተገበረበት ምክንያት። መደረግ አለበት ተብሎ አልታሰበም፣ ቢደረግ ጥሩ ነው። ስለዚህ ልክ ልጅ ሆናችሁ ትምህርት ቤት መሄድ እንዳለባችሁ ግዴታ እንደሆነ ይሄኛው ነገር ግዴታ ቢሆንባችሁ ነገ ጧት ተነስታችሁ ማታረጉበት ምንም ምክንያት የላችሁ። በሌላ አማርኛ እንደዚህ ባረግ ጥሩ ነው ብላችሁ ያላችኋቸው ህልሞቻችሁን ጻፋችሁ አይደል? የሆነ ሰው መጥቶ ግንባራችሁ ላይ እንደዚህ ሽጉጥ ደቅኖ ተነስ ይሄንን ነገር አድርግ ቢልህ ቆም ብለህ ታስባለህ እንዴ? ባረጉ ይሻላል፣ ባረጉ ይጠቅመኝ የሚባል ሀሳብ ይመጣል ለይ በዛ ሰዓት? ማድረግ ብቻ ነው፣ ሌላ አማራጭ የለም። አለበለዚያ ትገደላለህ ብትባል ትገደላለህ። ስለዚህ ታረጋዋለህ። አያችሁ? ስለዚህ ምን ይሆናል? እያደግን ስንመጣ፣ ትልልቅ ሰዎች እየሆንን ስንመጣ ግዴታ የሆኑብን ነገሮች እናረጋለን። ለምሳሌ መብላት መጠጣት አለብን፣ ቤት ያስፈልገናል አይደለ? ለወጫችን ገንዘብ ያስፈልገናል። ስለዚህ የግዴታ ስራ እንሄዳለን። ስራውን ወድነው አልወድነው የግዴታ ነው። አያችሁ? ቃሉ የግዴታ ነው። ትሄዳላችሁ። ከዛ ውጭ ያሉት ነገሮች ራሳችሁን ለማሻሻል የሚሆናችሁ ነገሮች ግን ግዴታ አይደሉ። እሱ ቢቀርባችሁ የሚቀር ነገር የለም። እዚህ ጋር ነገ ጧት የሚቀር ነገር አለ። ለምን? ከዚህ በፊት ስለ ልምድ ሳወራ ልምዳችሁ ነው ህይወታችሁ። ስለዚህ አዲስ ህይወት ከፈልጋችሁ አዲስ ልምድ ያስፈልጋችኋል። እና ነገ ጧት ውጤቱን ታዩታላችሁ ያለማድረጋችሁ አይደል? ሰዎች ምንም እንቅስቃሴ ሳያደርጉ ጤነኛ ምግብ ሳይመገቡ ይኖሩና ልክ ዶክተር ጋር ሲሄዱ አሁን ኮሌስትሮል አለባችሁ፣ ይህንን መብላታችሁን መንቀሳቀስ ይህን ያህል በቀን ወክ ማድረግ አለባችሁ፣ እንደዚህ አይነት ደም ግፊት አለባችሁ ምናምን ተብለው ሲደረደርላቸው ይደነግጣሉ። እንዴት ሆኖ ምናምን ይላሉ። እንዴ ጎበዝ፣ ያ ሁሉ ስትበላው የነበርከውስ ምግብ፣ ያ ሁሉ አመታቶች፣ ያ ሁሉ እንቅልፍን መርጠህ የተኛኸውስ ስፖርት መስራት ስትችል ዝም ብሎ የማይመጡ በሽታዎች የሉም እያልኩ አይደለም፣ አሉ። ለምሳሌ ካንሰር፣ ምንም ልናረጋቸው ማንችሎቸው ካንሰር አይነቶች አሉ። ልትከላከሏቸው የምችሏቸው ካንሰሮች አሉ። አሁንም በአመጋገብ ግን ምንም በማድረግ ልትከላከሉት የማችሏቸው አይነት ካንሰር በሽታዎች አሉ። ብዙ በሽታዎች ሊኖሩ ይችላሉ። ግን የምለው በእጃችሁ ያለውን በቁጥጥር ስራችሁ ያለውን ነገር ግን ማድረግ አለብኝ ብላችሁ ዛሬ ካላረጋችሁ ነገ ጧት ውጤቱን ታዩታላችሁ። ምንም ጥያቄ የለውም።
አይደል? በማንኛውም ነገር ላይ ያስኬዳል ይሄ ነገር እንዳልኳችሁ ነው። በግንኙነቶቻችሁ ሊሆን ይችላል፣ በማንኛውም ነገር ሊሆን ይችላል። ስለዚህ አንድን ነገር ለመቀየር አይደል፣ አንድን ነገር ውጤቱ ነገ ጧት የተሻለ ሆኖ እንድታዩት ከፈለጋችሁ እዚህ ጋር ዛሬ ላይ ይሄ ነገር ባረገው ጥሩ ነው፣ ይሄ ነገር ባረገው መልካም ነው ሳይሆን ማድረግ አለብኝ፣ ሌላ ምርጫ የለኝም ብላችሁ መወሰን አለባችሁ። እኔ ለእናንተ ዛሬ እዚህ ጋር ቁጭ ብዬ ቪዲዮ እንድሰራ ያስገድደኝ ሰው አለ? የለም፣ ያስገድደኝ ሰው የለም። ይህንን ቪዲዮ ባልሰራ የሚቀርብኝ ነገር አለ? የለም። ግን እኔ ለራሴ እንደ ግዴታ ነው የወሰድኩት። ግዴታዬ ነው እናንተን ማስተማር፣ ግዴታዬ ነው። ያስገደደኝ የለም፣ እኔ ራሴ ነው ያስገደድኩት። አለበለዚያ አልሰራው ካላስገደድኩት ራሴ። የሚቀርብኝ ነገር ስለሌለ ባላረገው ማጣው የሚጎልብኝ ነገር ስለሌለ። አያችሁ፣ እንደዛ ስትሆኑ ነው ማድረግ የማችሉት። ግን ግዴታ ነው። እኔ ዛሬ እዚህ ጋር ቆሜ ማስተማሬ፣ ዛሬ መምጣቴ ግዴታ ነው። ለምን አንድ ሺህ ሰው ሁለት ሺህ ሰው ቢያየው ይሄንን ቪዲዮ፣ ከሁለት ሺህ ሰው ውስጥ ምናልባት የሁለት ሰው ህይወት ይቀይራል። ያ ደግሞ የኔ ግዴታ ነው። ስፈጠር እሱን እንድሰራ ተደርጌ ነው የተፈጠርኩት። ስለዚህ ግዴታ ነው፣ በተፈጥሮ የተሰጠኝ ግዴታ ነው ብዬ ወስጄዋለሁ። ስለዚህ ለዛሬ የሚኖራችሁ የቤት ስራ ምንድን ነው? ምንድን ነው አረገዋለሁ ብላችሁ እስከዛሬ ያላረጋችሁት ነገር? አረገዋለሁ ብላችሁ ያላረጋችኋቸው ነገሮች ምንድን ናቸው? አንድ ብቻ እንደ መሆን እርግጠኛ ነኝ። ምንድን ናቸው? ጻፏቸው። ሁለተኛ እነዚህን ነገሮች ወይ ተዋቸው። ካሁን በኋላ አረገዋለሁ እያላችሁ አታስቡት። ለምን? ከራሳችሁ ጋር መጣላት ነው የምትጀምሩት። ይህን አርገዋለሁ ብዬ ሳላረገው በቃ እኔ የማረባ ሰው ነኝ፣ እኔ የማልጠቅም ሰው ነኝ፣ እኔ ቃሌን አልጠብቅም ምናምን እያላችሁ ከራሳችሁ ጋር ነው የምትጣሉት። ስለዚህ ወይ ተዉት። ሁለተኛው ሀሳቤ ጥያቄ ሲሆን ሀሳቤ እሱ ነው። ወይ ተዉት፣ ወይ በሶስተኝነት ደግሞ ማረግ አለብኝ ብላችሁ ከዚህ ሰዓት ጀምሮ ወስኑና አድርጉት። አማራጭ ይሄ ነው። ስኬት ላይ የምትደርሱት በእድል አይደለም። የምትፈልጉትን ማንነት የምትፈጥሩት በእድል አይደለም፣ በምርጫ ነው። ምርጫችሁ ደግሞ በየቀኑ እያሰባችሁ ነገ ጧት የምትፈልጉትን ማንነት ለመፍጠር፣ ነገ ጧት መድረስ የምትፈልጉበት ቦታ ለመድረስ የሚጠቅማችሁን ነገሮች መምረጥ የእናንተ ፋንታ ነው። ስኬት በእድል አይመጣም፣ በምርጫ ስኬት በእድል የሚመጣ ቢሆን ይውላችሁ። አንዳንድ ሰዎች አሁን ለምሳሌ ሎተሪ ቢደርሰኝ ይላል። ሎተሪ ሲቆርጡ ይኖራል። ጉግል አድርጋችሁ ማየት ትችላላችሁ። ሎተሪ የደረሳቸውን ሰዎች ምንም ይደረሳቸው ሚሊየን ቢሊየን፣ ነገ ጠዋት ተመልሰው እዛችሁ ቦታ ጋር ታገኟቸዋላችሁ። ትንሽ አመታቶች ስጧቸው፣ ትንሽ አመታቶች ስጧቸው። ለምን? ይዘው የመጡትን ልምድ ነው ይዘው እየቀጠሉ ያሉት። ይህንን ብሩ መጣ እንጂ እነሱ አልተቀየሩ። ልክ እንደ ድሮ ማድረግ የሚፈልጉት የሚመኙት ነገሮች አሉ እንጂ ማድረግ አለብኝ ብለው ራሳቸውን አልቀየሩ። ስለዚህ ስኬት በእድል አይመጣም። ስኬት በእድል ሳይሆን በምርጫ ለመስራት መምረጥ ለመቀየር መምረጥ አለባችሁ። የሚያስፈልገውን ነገር ደግሞ በየቀኑ መተግበር አለባችሁ። ያስማማናል? በጣም አሪፍ። የዛሬው ትንሽ ጠንከር እንደሚል እርግጠኛ ነኝ። ያው 27ኛው ክፍል እንደመሆኑ መጠን ጠንከር ማለት አለበት፣ የግድ ነው። ስለዚህ ነገ ደግሞ በሚቀጥለው ክፍል እስከምንገናኝ ድረስ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ደህና ቆዩኝ። አደራችሁን ግን እንዳትረሱ። አደራችሁ ምንድን ነው? ላይክ እና ሼር ማድረግን አትርሱ። ወደ በኋላ ላይ የሚያየው ሰው ብዛት እየቀነሰ መጥቷል። ያ ማለት ከባድ እየሆነባችሁ መጥቷል ማለት ነው። ግን አታውቁም። በርቱ፣ ቀጥሉ እባካችሁ። ሶስት ቀን ብቻ ነው የቀረቻችሁ። እሺ፣ ስለዚህ ቀጥሉ፣ በርቱ። ለሌላውም ሰው ስለሚጠቅም ቴክስት እያደረጋችሁ እስኪ ይህን ነገር ስሙት፣ ለጓደኞቻችሁ፣ ለቤተሰቦቻችሁ ይሄ ነገር አሪፍ ነው፣ እኔን ህይወት ቀይሯል፣ እናንተን ይቀይራችሁ ይሆናል። ሼር አድርጉ። እሺ፣ ሼር ማድረግ
ያወቁትን ማሳወቅ ትልቅነት ነው። ሼር ማድረግን አትርሱ። ላይካችሁ ከዚህ በታች ደግሞ እንዳይለየኝ። በጣም ነው ማመሰግነው። ነገ በሚቀጥለው ክፍል እስከምንገናኝ በድጋሚ ቻው።